ሰላም ጤና ይስጥልኝ ከሱደሪ ዋና ዋና ዜናዎች ጋር ግሩም አስፋ ባለም የቤት ውስጥ አትሌቲክስ ሻምፒዮና ገንዘቤ ዲባባ በሴቶች 3000 ሜትር መሐመድ አማን በወንዶች 800 ሜትር ለኢትዮጵያ ወርቅ አስገኙ ኢትዮጵያ በደረጃ ሰንጠረዥ ላይ በሁለት ወርቅ ሁለት ነሐስ እና አንድ ብር በጠቅላላው በአምስት ሜዳሊያ ከዓለም 3ኛ ሆና ጨርሳለች የመጀመሪያውን ደረጃ አሜሪካ ሁለተኛውን ደረጃ ደግሞ ሩሲያ ይዘዋል በተያያዘ ዜና በሎስ አንጀለስ ማራቶን ኢትዮጵያን አማን ጎበና እና ጌቦ ቡርቃ አሸንፈዋል ይህን ውድድር ለየት የሚያደርገው ለሴቶች ተወዳዳሪዎች የ17 ደቂቃ ከ40 ሰከንድ ቅድሚያ ተሰጥቷቸው ከወንዶች ጋር እንዲወዳደሩ መደረጉ ነው ከዚያም አሸናፊው የ50,000 ዶላር ሽልማት ያገኛል በዚህ መሰረት ጌቦ ከአማን 41 ሰከንድ ቀድማ በመግባቷ የሴቶች ውድድር ያሸነፈችበት 25,000 ዶላር እና ከወንዶች ቀድማ በመግባቷ 50,000 ዶላር በጠቅላላው የ75,000 ዶላር ሽልማት አግኝታለች በሶማሊያ ክልል ታፔላ ጋይታል የተባሉ ሾፌር ላለፉት 3 ወራት በእስር ላይ ይገኛሉ የሳትኮን ኮንስትራክሽን ኃላፊነቱ የተወሰነ የግል ማህበር የፈሳሽ ጭነት ተሽከርካሪ ሾፌር በሶማሌ ክልል ጅጅጋ ኤርፖርት መገንጠያ አካባቢ የሚገኝ ታፔላ ወይንም የትራፊክ ሳይን ታህሳስ 12 ቀን 2006 ዓ.ም ምረት ጋይታል በሚል በክልሉ ፖሊስ ታስረው እንደሚገኙ ቤተሰቦቻቸው ገለጹ አቶ ክንፈ ማርያም አስገዶም የተባሉ ሾፌር ታፔላ ጋይታል አጣመህ ጥላሃል በሚል በጅጅጋ ዞን ፖሊስ ጣቢያ መታሰራቸውና ከአንድ ወር ቆይታ በኋላ ፍርድ ቤት መቅረባቸው የገለጹት ቤተሰቦቻቸው ፍርድ ቤት ከቀረቡ በኋላ ተሽከርካሪው ታስሮ የታፔላውን ግምት ከፍለው ሾፌር እንዲለቀቁ ትዕዛዝ የሰጠው ቢሆንም እስካሁን ድረስ እንደታሰሩ መሆናቸው ባለቤታቸው ወይዘሮ አበባ ሀጎስ ለሪፖርተር ተናግረዋል የታፔላው ግምት 300 ሺህ ብር መሆኑን በመግለጽ ክፍያው ካልተፈጸመ ባለቤታቸው እንደማይለቀቁ መስማታቸውን የተናገሩት ወይዘሮ አበባ ተገጭ የተባለው ታፔላ ግምት ከ30 ሺህ ብር እንደማይበልጥ ነዳጅ ጭኖ የቆመው ተሽከርካሪ ይዘው ለምን ባለቤታቸው እንደማይለቋቸው ግራ መጋባታቸውን አስረድተዋል ስማቸው እንዲገለጽ ያልፈለጉ አንድ የክልሉ ፖሊስ ባልደረባ ለሪፖርተር እንደተናገሩት ሾፌሩ የታሰሩት ያላግባብ ነው ዋናው ምክንያት ደግሞ የሚሰሩበት ሳስኮን ኮንስትራክሽን ኩባንያ ጉዳዩን ተከታትሎ ግለሰቡን ማስፈታት ሲገባው ዝምታውን በመምረጡ ላለፉት 3 ወራት በእስር ላይ ቆይተዋል ፖሊስ ጣቢያው ውስጥ ጥብቅ ቁጥጥር ስለሚደረግ እንደተፈለገ ለመጠየቅና ለማነጋገር አስቸጋሪ መሆኑን የተናገሩት የፖሊስ ባልደረባው የክልሉ ባለስልጣናትና ዳኞች የምክር ቤት ስብሰባ ላይ ስለሆኑ እንጂ ሾፌሩ ሰሞኑን ሊፈቱ ይችሉ እንደነበር አስረድተዋል ስብሰባው እስከ መጋቢት 1 ቀን 2006 ዓ.ም ስለሚጠናቀቅ ሾፌሩ በቀጣይ ቀናት ውስጥ ሊለቀቁ እንደሚችሉ ግምታቸውን ተናግረዋል ሾፌሩ ፈጸሙት የተባለው ድርጊት እንኳን 3 ወራት ለ3 ቀናትም ለያሳስራቸው እንደማይገባ ፖሊሱ አውስቷል ዜናው የተጻፈው በታምሩ ጽጌ ሲሆን ዘገባው የተገኘው ከሪፖርተር ነው አረብ ባልና ሚስቶች ኢትዮጵያን የቤት ሰራተኛቸውን ገደሉ እንደ የተባበሩት አረብ ኤምሬትስ የአቡዳቢ ፖሊስ መረጃ ከሆነ ባልና ሚስቶቹ ሰራተኛውን ደብድበው ከገደሉ በኋላ ማንነቷ እንዳይታወቅ ሬሳዋን በኬሚካል አቃጥለውታል ፖሊስ የሰራተኛው ማንነት መለየት ቢቸገረው ከቀጣሪው ድርጅት ጋር በመሆን ባደረጉት ምርመራ ኢትዮጵያን ሰራተኛ መሆኗ ታውቋል ባልና ሚስቶቹ በመጀመሪያ ወንጀሉን ለመካድ ቢጥሩም በቀረበባቸው ማስረጃ ግድያው መፈጸማቸውን አምነዋል ወታደሩ ቀዶ ሐካሚ የላስ ቬጋሱ ኢንክ ድረገጽ የኢትዮጵያዊውን ሰርጀን ቀዶ ሐካሚ ሙልጌታ ካሳውን ታሪክ ይዞ ወጥቷል ሙልጌታ ጠመንጃ ይዞ ከደርግ ጋር እንደተዋጋና ከዚያም ወደ አሜሪካ እንደመጣ ይናገራል። በአሜሪካን ፋርማሲ ትምህርት ተምሮ ከተመረቀ በኋላ ወደ ሜዲካል ስኩል እንደገባና አሁን በሽንት ቧንቧ ቀዶ ሐካሚነት ላስ ቬጋስ ውስጥ እየሰራ መሆኑን ዘገባው ይገልጻል። በ2007 ኢራቅ ሄዶ ለአሜሪካ ጦር እንዳገለገለና የሊትናንት ኮሎኔል ማዕረግ እንዳለው ተዘግቧል። ሙሉ ዘገባውን solary.com ላይ ታገኙታላችሁ ጻፊው ደስ በሚል ሁኔታ ነው የተረከው እንድታነቡ ተመክራለሁ የሶደሬ ዋና ዋና ዜናዎች እነዚህ ናቸው ስለአዳመጣችሁኝ አመሰግናለሁ መልካም ቀን